ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንደዚህ የሚያምርና ለመስራትም ቀላል የሆነ የክርስትና ሴንተርፒስ ነው ይዤላችሁ የመጣሁት። ተወዱታላችሁ ብዬ ተስፋ አደርጋለሁ። የልጄ ክርስትና ድግስ ላይ የሰራሁት ዲኮር ነው። ከዛ ውስጥ ዛሬ እነዚህን ሁለት የሴንተርፒሶች አብረን እንሰራለን። ይሄንን ፕሮጀክት DIY ፕሮጀክት ለመስራት የሚያስፈልጉ ማቴሪያሎች ግላስ ቬስ ወይም የአበባ ማስቀመጫ፣ LED ላይት እኔ መልቲ ከለር ነው የተጠቀምኩት፣ የእንጨት መስቀል፣ ማጣበቂያ ግሉ ኤኒ ታይፕ ኦፍ ግሉ ሊሆን ይችላል፣ ዋተር ቢድስ ጄል ከውሃ የሚሰራ ኬሚካል ፍሪ ነው፣ እንዲሁም ግሊተር ዛሬ ጎልድን የተጠቀምኩት እና የፓምፓም ፍላወር። ይሄንን የፓምፓም ፍላወር ለመስራት በጣም ቀላል ነው። ሌላ ቪዲዮ ይዤላችሁ እመጣለሁ እንዴት እንደሰራሁት የሚያሳይ። ብሩሽ ግሉን ለመቀባት እና ባምቡ ስኪወር ነው የሚያስፈልገን። የመጀመሪያ ስቴፓችን መስቀላችንን ቀጥ ብሎ እንዲቆም ከባምቡ ስኪወር ጋር ወይም ሌላም ኤኒ እንጨት ሊሆን ይችላል፣ ቀጥ ያለ እንጨት በሃት ግሉ እናጣብቃለን። መጠንቀቅ አለብን፣ በጣም ሀት ስለሆነ ግሉ እጃችን እንዳያቃጥለን። እንደዚህ ፕሬስ አድርገን ሁለቱን አንድ ላይ ካያያዝን በኋላ አሁን መስቀላችን ቀጥ ብሎ ቆሟል ማለት ነው። አሁን ግሉን በደንብ አድርገን መስቀላችንን እንቀባዋለን። ምንም አይነት ስፓት መተው የለብንም። ይዛችንን ወስደን በደንብ መስቀሉን ከጥግ እስከ ጥግ ግሉን እንቀባዋለን ማለት ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የዩቲዩብ ቤተሰቦችን ተቀላቀሉ በትህትና ጠይቃለሁ። ኦሬዲ ሰብስክራይብ ካደረጋችሁ ደግሞ ላይክ፣ ኮሜንት አድርጉ። አመሰግናለሁኝ። እንዲሁም እንድሰራላችሁ የምትፈልጓቸው የDIY ፕሮጀክቶች ካሉ ያው DIY ዱ ኢት ዮርሰልፍ ነው። ሁሉም ነገር ራሳችንን የምንሰራው ዲኮር፣ ኩኪንግ የሚሆን ሌላ ነገሮችም ሁሉንም አብረን ነው የምንሰራው። ሰው እንዴት እንደሚሰራ በቀላሉ አብረን እንማማራለን ማለት ነው። አሁን መስቀላችን ተቀብቷል፣ ግሉን ቀብተናል። ይሄንን ግሊተር ምንም እንጨቱ መታየት የለበትም። ስለዚህ በደንብ አድርገን ግሊተሩን እንደዚህ ኤክስትራ ይቀባኑ ካለ ያራገፍን የተውነው ምስፋት ካለ በደንብ ከቨር እያደረግን ግሊተሩን እንቀባዋለን ማለት ነው መስቀላችንን። አሁን መስቀላችን እንግዲህ ያው ከቨር ዶናል በግሊተር። እንዲደርቅልን እንደዚህ ብርጭቆ ውስጥ አስቀምጠን ወደሚቀጥለው ፕሮጀክታችን እንሄዳለን ማለት ነው። አሁን እንግዲህ ቤሱን በዋተር ቢድስ እንሞላለን። ብዙ አይነት ከለር ነው የሚመጣው ቢድሱ እንደምትፈልጉት። እንዲሁም የኤልዲ ላይቱም እንደዚሁ ብዙ ከለሮች ናቸው ያሉት። እኔ የተጠቀምኩት የኤልዲ ከለር አይ ቲንክ 7 ነው ውስጥ ያለው። ሌላም የምትፈልጉት ወጥ ከለርም ከፈለጋችሁ ላይክ የእናንተ ምርጫ ነው። አሁን ቀን ላይ ስለሆነ ላይክ ብዙም ላይቱን አታዩትም። እንደዚህ እያበራን ብርጭቆ ውስጥ እንከተዋለን ማለት ነው። እኔ ይሄንን ጠርሙስ ለመሙላት አይ ቲንክ 2 ከግማሽ ዋተር ቢድስ ቦትል ነው የተጠቀምኩት እና 4 LED ላይት ነው የተጠቀምኩት። እንደዚህ ያራራቀን ነው የምንከተው ላይቱን። አንድ ላይ ካስቀመጥ ነው በደንብ ከለሩን አናየው። አሁን ጠርሙሳችንን ሞልተን ሬዲ አድርገናል። መስቀላችንም ደርቋል። የአበባችንን ሴንተር መሃል ላይ ፈልገን እንደዚህ መስቀሉን ወረቀቱን መቅደት ስላለብን ጫን ስንለው እንደዚህ ወደ ውስጥ ገፋ አድርገን መስቀላችንን እናስቀምጣለን ማለት ነው። እንግዲህ ፋይናል ሪዛልቱ ይህንን ይመስላል። የመስቀሉ ግሊተርነት በጣም ነው የሚያበራው። እንዲሁም ዋተር ቢዱና LED ላይቱ ከለሩን እንደዚህ እየቀያየረ በደንብ እናየዋለን ማለት ነው። አሁን ሁለተኛ ፕሮጀክታችንን እንሰራለን።
ይሄ ሴንተር ፒስ የሚመጣው በፓክ ኦፍ 3 ነው። እንደዚህ በጣም ትንሽ ነው። ጠረጴዛ ላይ የሚቀመጥ ጌጥ ነው። አልወደድኩትም እና ለምበራሴ ስታይል አልቀይረውም ብዬ ነው። እንደዚህ ማንፈልገውን ፓርት ቀደን እናወጣለን። ሰርክሉን ብቻ ስለሆነ የምንፈልገው ማለት ነው። ከዛ በባምቡ ስኪወር እንደዚህ ሴንተሩ ላይ የመስቀሉ ሴንተር ላይ ማለት ነው እናጣብቀዋለን። በሀት ግሉ ነው እኔ ተጠቀምኩት። እናንተ ግን ኤኒ ታይፕ ኦፍ ግሉ መጠቀም እንችላለን ለማጣበቂያ። እኔ ሀት ግሉ የምጠቀመው በጣም ኢዚ ነው። ወዲያው ይዛል፣ እንደገናም ወዲያውም ይደርቃል፣ ጊዜም አያባክንብኝም። እንደዚህ ፕሬስ አድርገን ባምቡ ስኪወርን ካጣበቅን በኋላ ሀት ግሉን ዙሪያውን እንቀባዋለን። ምክንያቱም ከላይ ቅድም የቆረጥነውን ወረቀት ስለምናጣብቅበት በደንብ ምንም ስፔስ ሳንተው ሀት ግሉን በደንብ ቀብተን ከላይ ያለውን ፓርት ሴንተሩን ጠብቀን መስቀሉ ማለት ነው እናጣብቀዋለን። እንደዚህ ቶሎ ፕሬስ ማድረግ አለብን ወዲያውኑ ስለሚደርቅ። አሁን መስቀላችንን እንደዚህ ከፊትም ከኋላ ማየት እንችላለን ማለት ነው። አሁን መስቀላችን ተሰርቷል። ሰፖርት ስለምንፈልግ እንደዚህ ፎም ቦል ነው የተጠቀምኩት። ኦሬዲ ግሉ ተቀብቶ ግሊተር የተደረገ ቦል አለኝ። ቀደም ብዬ ሰራሁት ታይም ሴቭ ለማድረግ ብዬ ነው። አሁን እንደዚህ ፖምፖም ፍላወራችንን ሴንተሩን ፈልገን እናስቀምጠዋለን ባምቡ ስኪወርን። ከዛ ቦላችንን ከባምቡ ስኪወር ጋር አብረን እናያይዘዋለን። ሁለት አይነት ጥቅም ነው ያለው። አንደኛ ጎልዱ እንደ ቦሉ ማለት ነው እንደ ጌጥም ይሆናል። እንደገና መስቀላችን እንዳይወድቅ ሰፖርት ይሆነናል ማለት ነው። እንግዲህ ሰራነው ይሄንን ይመስላል። በጣም ነው የሚያምረው። በተለይ ዳርክ ሲሆን ጨለም ያለ ቦታ ላይ በደንብ አድርገን ቦሎቹንም ላይክ ጎልድንም ከለሩንም ሁሉንም እናየዋለን። እንግዲህ ተወዱታላችሁ ብዬ ይህን ሴንተርፒስ ተስፋ አደርጋለሁ። በጣም ኢዚ ነው ለመስራት። ሁሉንም ማቴሪያል $2 ያልበለጠ ነው የገዛ ነው። በጣም ኢዚ ነው ለመስራት። እንግዲህ እንደዚህ አድርጌ ነው የልጄን ክርስትና ዲኮር የሰራሁት። የሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ።